ሸኔ እና ሌሎች ሽብር ቡድኖች የራሳቸው እግር የላቸው እግር የሚገጥምላቸው ሰው ሲያገኙ ሮጥ ይያሉ ያጠፋሉ የራሳቸው ማሰቢያ ጭንቅላት የላቸው ታስቦ ስራ ሲሰጣቸው ጥፋት ያካሂዳሉ ለምሳሌ በቅርቡ የተፈጸመውን በደል ብንወስድ በኔ መመዘኛ እና በኔ ሐሳቤ ከወሎ በ77 ዓመተ ምህረት ወደ ወለጋ የሄዱ ሰዎች የአምስት ዓመት ስድስት ዓመት ሰባት ዓመት ልጅ ሄዶ ቢሆን ዛሬ 40 ጋማሽ ጎልማሳ ሰው ነው። ወሎ ይወለድ እንጂ 4 5 ዓመት ይቆይ እንጂ ይሄ ሰው ከ30 ዓመት በላይ የኖረው ያደገው የተማረው ያገባው የወለደው ያረሰው ያመረተው አሁን ባለበት ከባቢ ነው። ሰው ደግሞ እንደምታቁት ሰው ነኝ አገር የሚለው የሚጠራውን ተራራ የሚጠራውን ወንዝ የዋኘበትን የተጓዘበትን ያሰበ ነው። እነዚህ ግለሰቦች በአምስት ስድስት ዓመታቸው ከወለደት ቦታቸው የሄዱ ሰዎች በአካባቢያቸው ብዙ የሚናገሩለት የሚተርኩለት ነገር የላቸው። ያደጉበት የኖሩበት ሀገራቸው አሁን ያሉበት ነው። እነዚህ ሰዎች በግፍ መግደል ምንም አይነት የፖለቲካ ዓላማ ሊያሳካ ይችላል። የፈለገ የሽብር ቡድን ተገቢም ባይሆን በዚያ መንገድ ማሰብ ወታደሩን ፖሊሱን ጋር መጋፈጥ መጋደል ይሻላል። ተገቢም ባይ ንጹሃን ዜጎችን በዚያ መንገድ ማጥፋት የሽብር ባህሪ ኢትዮጵያን ለበተን ለማፍረስ የሚፈልጉ ኃይሎች መሻትን በጋድ የሚያሳይ ነገር ነው። እኛ ጋር ያለው ችግር ምንድነው? መንግስት የህዝቡን ሰላም ማስከበር ቀዳሚ ተግባሩ ነው ብላችኋል። እውነት ነው፣ ቀዳሚ ተግባሩ ነው። ህዝብም የመረጠውን መንግስት የማድመጥና የማገዝ ቀዳሚ ተግባሩ ነው። መንግስት ፖሊሲ ሲቀርጽ፣ መረጃ ሲሰጥ፣ ሐሳብ ሲሰጥ ሁሉም የሚያደምጥና የሚከተል ከሆነ ብዙ ነገር እናስቀር እንችላለን። አሁን አድማጭ የለም፣ ሁሉ አቅጣጫ ተቋሚ ብቻ ነው። ባለው ውስን መረጃ ላይ ባለው ውስን እውቀት ላይ ቆሞ በዚህ መንገድ መሆን አለበት የሚል ብቻ ነው የበዛው። ይህ ወደፊትም የበለጠ ኪሳራ እንድናስተናግድ ያደርገናል። አንደኛ ሽብርን መገንዘብ ያስፈልጋል። ሁለተኛ ከፋም ለማን መንግስት ከናንተ በተሻለ ከዜጎች በተሻለ የሽብርን እንቅስቃሴ መረጃ እንደሚያገኝ ማሰብ ጠቃሚ ነው። በቅርቡ የመከላከያና ደህንነት ተቋማት እንዳያችሁት የመከላከያና ደህንነት ተቋማት ባለፉት 15 20 ዓመት ከነበሩበት በእጅጉ የተሻለ ቁመና ይዘዋል። ከተናንትና እጅግ የተሻለ ቦታ ነው ያሉት። አይታችኋል፣ ህዝቡ አላየም፣ እናንተ አይታችኋል። ለምንድን ነው ቅድሚያ ሰጥተን ሎ ኢንፎርስመንት ኤጀንሲስን ማጠናከር ለተቋም ያስፈልጋላችሁ እንደሆነ የሽብር ኃይሎች በተቀናጀ መንገድ ኢትዮጵያን ለማፍረስ ያላቸው መሻት ፍላጎት ስለምናቅም። አሁን በቅርቡ ዛሬ አሶሳ ላይ ፕላን አላቸው። ዛሬ በዚህ ሳምንት ውስጥ አዲስ አበባ ውስጥ ከስድስት ጊዜ በላይ ፕላን ከሽፏል። በርካታ ሰዎች ሰልጥነው ይገባሉ። ሙስሊም ሀገር ሰላም ነው ብሎ አረፋ ሊሰግድ ሲወጣ ሙስሊም ነኝ ብሎ ጀለቢያ ለብሶ ቦምብ ይዞ ሊገባ የሚዘጋጅ ኃይል ብዙ ነው። የኢትዮጵያ መከላከያ ኃይል ምንም ያክል ለማጠናከር ሙከራ ያደረግን ቢሆንም እንደምታውቁት 100 ሚሊዮን ወታደር የለንም። ዜጎቻችን 100 ሚሊዮን ናቸው። ለእያንዳንዱ ዜጋ አንዳንድ ወታደር ማስቀመጥ አንችልም። እዚህ ጋር ስንጠብቅ እዚህ ጋር ያልፋል። ሌላ ቀይ መልክ ያለው የተለየ መልክ ያለው አይደለም እየመጣ ያለው። እኛ ይመስል የእኛን ቋንቋ የሚናገር ሰው ነው በየቦታው የሚሽለኮለከው። እና የመንግስት ቀዳሚ ተግባር ነው፣ ትክክል ነው። የህዝብን ቀዳሚ ተግባር ምን እንደሆነ መገንዘብ እና ተሰናስሎ ሀገርን መታደግ ያስፈልጋል። ከሳሽ ጠያቂ ብቻ ሳይሆን ኃላፊነት የሚወስድ
እና የሚጠብቅ ዜጎችም ያስፈልጋሉ። ቅድም ባነሳዋቸው በመራቡ ዓለም ሲኒየር ዜጎች ስራቸውን አገባደው መጨረሻ ዘመናቸው ያሉ ዜጎች በአከባቢያቸው ተቀምጠው ዋና ስራቸው አዳዲስ ነገር ሲያዩ ለፖሊስ ማመልከት ነው። ይጠብቃሉ ሳይከፈላቸው። አሮጊቶች፣ ማግሌዎች በአከባቢያቸው ሲንቀሳቀሱ አዲስ ምልክት ካዩ ለመንግስት ሪፖርት ያደርጋሉ። አልቃይዳ ትይዩ ህንፃዎችን ኒውዮርክ ላይ ሲያፈነዳ ሚስቱ፣ ልጁ፣ ወንድሙ የሞትበት የአሜሪካ ዜጋ ከመንግስታችን ጋር ሆነን አሸባሪዎችን እንፋረዳቸዋለን ይላል። በየትምህርት ቤቱ ቅድም ያነሳሁት ህጻናት መቼም ልጁ ሲሞት የማይሸበር ሰው የለም። እየተሸበረም ቢሆን ከመንግስቴ ጋር ሆኜ ይህንን ህገወጥ ገዳይ እፋረዳለሁ ይላል። እኛ ጋር ደግሞ ሰው መጠ ቁጥር ይሄ መንግስት ይላል እየሰራ ነው። የብዙ ሀገራት ወታደር ሶማሌ ውስጥ አሉ፣ ነገር ግን ሞት ዜሮ ማድረግ አልቻልንም። ከጅቡቲ የተነሳ አሜሪካ በአየር ድጋፍ እያደረገም ቢሆን በምድር ላይ በርካታ አፍሪካ ሀገራት ወታደሮች ቢኖሩም አልሸባብን ይሄ ሁሉ ሀገር ተባብሮ ሊያስቆም አልቻልም። ሽብርም በደንብ መገንዘብ ያስፈልጋል። በምዕራብ አፍሪካ በተለይም ናይጄሪያ ቦኮ ሀራም የሚያስከትለውን ችግር ታውቃላችሁ። ናይጄሪያ በህዝብ ቁጥርም በሀብትም ከኢትዮጵያ የምታንስ እና እንደዚያ አይነት አሸባሪ መከላከል የማትችል ሀገር ሆና ሳይሆን የሽብር ባህሪ የሚከተለው የጥፋት ስልት ልክ ከቲፒኤልኤፍ ጋር መጀመሪያ በነበረው ውጊያ ግንባር ለግንባር እንዳደረግነው አይነት አርጋችሁ አትውሰዱት። መጨረሻ መቀሌን ከተቆጣጠርን በኋላ ጠላት በህዝቡ ውስጥ ተሰግስጎና ተደብቆ የነበረበት ያሳለፍነው 8 ወራት አይነት ባህሪ ማለት ነው። ቦኮ ሀራም ናይጄሪያና ምዕራብ አፍሪካን ይፈትናል። አልሸባብ ምስራቅ አፍሪካን ይፈትናል። ሌሎቹ አሸባሪዎች እንዲሁ በተለያየ ቀጠና ይፈትናሉ። ለምሳሌ የመን ላይ ሁቲ የሚባለው የሽብር ቡድን በኢኮኖሚም በወታደርም በቴክኖሎጂም ሻል ያለ አቅም ያላቸው ሀገራት የመን ገብተው በጣም በርካታ ስራ ሊሰሩ ሞክረው ሁቲን አጠፉት። በቅርቡ ሁላችሁም እንደምታውቁት ሁቲ ወደ አቡዳቢ ኤርፖርት ሮኬቶች፣ ሚሳይሎች እየላከ ጥቃት ፈጽሞ ነበር ወደ ኤርፖርት። ሁቲ በማንኛውም መመዘኛ ከዩናይትድ አረብ ኤምሬት መከላከያ የደህንነት ተቋማት ጋር ሊወዳደር አይችልም በብቃት። ከየመን አቡዳቢ ድረስ ማጥቃት የቻለው በራሱ ብቻ ቆሞ አይደለም። እኛ ኢትዮጵያውያን እንደምናስበው አለመሆኑ ችግር ፈጥሮብናል። ለምሳሌ ቀደም ብዬ የአሜሪካ አካባቢ ያለውን ሰውት በአሜሪካ የሚኖሩ ኢትዮጵያውያን ይህንን ነገር ያውቃሉ። በየቀኑ በየከተማዎቻቸው የሚፈጸመውን ነገር ያውቃሉ። ሁለት ችግር አለባቸው። በአንድ በኩል በአሜሪካና በአውሮፓ ያሉ ኢትዮጵያውያን እዛ ሆነው ስለ ኢትዮጵያ የዕለት ውሎ ሲሰሙ ምንም ኢትዮጵያ ውስጥ እንቅስቃሴ ያለ አይመስላቸውም። የሚጨነቁ ቤተሰቦች አሉ፣ እንቅልፍ የማይተኙ ቤተሰቦች አሉ። ራቅ ብሎ መስማት እና እንደናንተ ቀረብ ብሎ ማየት ለየቅል ስለሆነ ጉዳዩ ከዚህ አንጻር ውጭ አገር ላሉ እና ራቅ ያለ ቦታ ያሉ ሰዎች አንዱ ማድረግ ያለባቸው ነገር አቅም በፈቀደ መጠን እየመጡ ማየት ነው። የሚባለውንና እየሆነ ያለውን ማስተያየት ያስፈልጋል። የሚባለው አብዛኛው ክፉ ክፉ ስለሆነ ያ ይበልጥ እንዳያራርቅ በተጨባጭ መሬት ላይ ያለውን ነገር ማየትና የራስን ፍርድ መስጠት ያስፈልጋል። ሁለተኛ፣ ጥፋት ሲካሄድ ካሉበት ሀገር አንጻር ልምድ እየወሰዱ በእነሱም ከባቢ መሰል ችግር እንዳለ ግን ያንን ችግር ሚቲጌት ለማድረግ ለመከላከል መንግስትና ህዝብ እንዴት ተባብረው እንደሚሰሩ ማስተማር ይጠበቅባቸዋል። ያ ሲሆን በጣም ጠቃሚ ግብአት ይገኝባቸዋል።